እሺ ተመልካቾች እና የቻናል ቤተሰቦች እንደምናችሁ ዛሬ የመጣንበት ለየት ያለ ቪዲዮ ነው ማለት ነው። ዛሬ የመጣንበት ቪዲዮ ይሄን ይመስላል። የዛሬው ቪዲዮአችን ዩቲዩብ ላይ እንዴት ሾርት ቪዲዮ መልቀቅ እንደምንችልና የሾርት ቪዲዮ ጥቅሙን ነው ማሳያችሁ። በጣም ብዙ ጥቅም አለው ማለት ነው ሾርት ቪዲዮ። አሁን ሾርት ቪዲዮ አለቃቀቁን ላሳያችሁና ጥቅሞቹን እነግራችኋለሁ ማለት ነው። በመጀመሪያም ለቻናሌ አዲስ ከሆናችሁ ሰብስክራይብ የምትለውን ምልክት ከታች መጫናችሁን እንዳትረሱ ማለት ነው። ደግሞ ይሄ ቪዲዮ ከተመቻችሁ ወይም እኔን ማበረታታት ከፈለጋችሁ ላይክ ማድረጋችሁ እንዳትረሱ፣ ምክንያቱም እናንተ ላይክ ስታደርጉ እኔን ታበረታቱኛላችሁ ማለት ነው። በቀጥታ አሁን ወደ ቪዲዮ ልሂድ። በመጀመሪያ ዩቲዩብ ላይ እንገባለን ማለት ነው። እንደዚህ ዩቲዩብ ላይ እንገባለን። ከዛም እንደዚህ ዩቲዩብ ውስጥ ከገባን በኋላ የፕላስ ምልክቷን አንድ ጊዜ ክሊክ እናደርጋታለን ማለት ነው። እቺን የፕላስ ምልክቷን ከዛም ሶስት አይነት ምርጫ ይመጣልናል። ክሬት ኤ ሾርት፣ አፕሎድ ቪዲዮ እና ጎ ላይቭ የሚል ይመጣልናል ማለት ነው። ጎ ላይቭ ጋር ነው ሾርት ቪዲዮ ላይ ላይቭ ያስገባናል ማለት ነው። እኛውን የምንፈልገው ከፋይላችን ስለሆነ አፕሎድ ቪዲዮ የሚለውን እንነካዋለን ማለት ነው። ከዛም እንደዚህ አድርጎ ወደ ፋይላችን ይወስደናል። እኛም የምንፈልገውን ቪዲዮ እዚህ ጋር እንመርጣለን ማለት ነው። እኔ አሁን የምፈልገውን አንዱን ቪዲዮ አድርጌዋለሁ። ከዛም ኢዲት ማድረግ እንችላለን። እዚህ ጋር ኢዲት ካረግነው ለምሳሌ እስቲ ቆይ ላሳያችሁ። እዚህ ጋር ኢዲት ካረግነው እዚህ ጋር ቪዲዮአችን ማሳጠር እንችላለን። እዚህ ጋር ክሮፕ አድርገን ከፈለግን ፊት ለፊት ከፈለግን ኋላ ላይ ክሮፕ አድርገን ማሳጠር እንችላለን ማለት ነው። ከዛም ላይ ክሮፕ የምትለዋን አንድ ጊዜ ክሊክ እናደርጋታለን ማለት ነው። ክሮፕ የምትለዋን ስንነካት ደግሞ ክሮፕ የሚለውን ከነካ ነው ደግሞ ቅርጹን ይቀይርልናል ማለት ነው። እዚህ ጋር ማሳጠር ለቅም እንችላለን ማለት ነው። አሁን ይሄ ስለማያስፈልግን ባክ ነው የምለው። እናንተ እንትን ማድረግ ትችላላችሁ። ኔክስት ትሉታላችሁ ማለት ነው ጨርሳችሁ በኋላ። እኔ ስለማልፈልግ ከዛም እኔ ዝም ብዬ ኔክስት ትለዋለሁ ማለት ነው። እናንተ ላይ ኔክስት የሚል ይመጣል። ያንን ሴቭ ያደርግላችኋል። ግን እንደኔ ብታደርጉ ጥሩ ነው። አሁን እንደዚህ አድርጎ ወደ ዋናው ቦታ ይወስደናል ማለት ነው። ይሄ በጣም አስፈላጊው ቦታ ነው ማለት ነው። ይሄንን ሙሉ በሙሉ ካላስተካከልነ እንጎዳለን ማለት ነው። አሁን እዚህ ላይ ዲስክሪፕሽን እዚህ ላይ ታይትል የሚለው ላይ አንድ ጊዜ ክሊክ እናድርገውና ይሄንን ቪዲዮ ከስር ቪዲዮ ሲመጣ ከስር ከቪዲዮ ስር የሚመጣው ጽሁፍ ምን ይሆን ነው የሚል። አሁን ለምሳሌ ኢትዮጵያን ቲክቶክ አሁን ለምሳሌ ኢትዮጵያን ቲክቶክ እያለው ራይት። እናንተ እኔ ለማሳየት ያክል ነው። እናንተ የምትፈልጉትን መሙላት ትችላላችሁ ማለት ነው። ከዛም እዚህ ዲስክሪፕሽን ቦታው ላይ የምትፈልጉትን ጽሁፍ ማስቀመጥ ትችላላችሁ። የምትፈልጉትን ነገር አሁን ለምሳሌ እስኪ ዲስክሪፕሽን ቦታ ላይ አንድ ነገር ላስቀምጣው። ለምሳሌ እኔ ዌልካም ማይ ቻናል ዌልካም ማይ ቻናል ብዬ ጽፍ ያለው ማለት ነው። እዛም ይህንን ባክ እንለዋለን ማለት ነው። ራሱ ያስቀምጥልናል። ከዛም እዚህ ላይ ቪዚቢሊቲ የሚለው ላይ እናስተካክላለን። ፐብሊክ አንሊስትድ እና ፕራይቬት የሚል ይመጣልናል ማለት ነው። አሁን ፐብሊክ የሚለውን ነው የምናደርገው። እናንተ አንሊስትድ ካደረጋችሁት አይለቀቅም ቪዲዮ ማለት ነው። ፕራይቬት ካደረጋችሁት ደግሞ ማንም ሰው ይሄን ቪዲዮ ሊያየው አይችልም ማለት ነው። ፐብሊክ ነው የምናደርገው። ስለዚህ ፐብሊክ እንደሆነ ማረጋገጥ አለብን ለሰው እንዲደርስልን። ከዛም እዚህ አዲንስ የሚለው ላይ ነው ዋናው የምናስተካክለው ነገር ማለት ነው። ዩቲዩብ ላይ በጣም አስፈላጊው ነገር ማለት ነው። እዚህ አዲንስ የሚለውን አንድ ጊዜ ክሊክ ስናደርገው የስ ኢትስ ሜድ ፎር ኪድስ እና ኖ ኢትስ ኖት ሜድ ኪድስ የሚል ይመጣልናል ማለት ነው። እዚህ ላይ አሁን ቪዲዮአችን ለህፃናት ይሆናል ወይ እና ደግሞ ቪዲዮአችን ለህፃናት አይሆንም የሚል ነው ያለ። የኔ ቪዲዮ ለህፃናት አይሆንም ብያለሁ። እናንተ ለሚሆን ከሰራችሁ ይሆናል ማለት አለባችሁ። ይሆናል ብላችሁ ግን የማይሆን ቪዲዮ ከሰራችሁ ዩቲዩብ ይቀጣችኋል ማለት ነው። ቅጣቱን እኔ ባላውቀውም። ከዛም ታች ሎኬሽን የሚል አለ። ቦታ የሀገር ቦታ ነው ማስቀመጥ ትችላላችሁ።
አድ ፕሌይሊስት እቺ ፕሌይሊስቶቹን ያስፈልጉናል ማለት ነው። ፕሌይሊስት የሚያስፈልገን ምክንያት ፕሌይሊስቶች ካሉና ብዙ ቦታ ላይ ሰዎች ሰርች ሲያደርጉ እንደ ታግ ይመጣልናል ማለት ነው። ፕሌይሊስቶች ያስፈልጉናል ማለት ነው። እዚህ ላይ ፕሌይሊስት ሙላት ትችላላችሁ ማለት ነው። ፕሌይሊስት ታደርጋላችሁ እናንተ እዚህ አሁን እኔ ፕሌይሊስት መጨመር ስለፈለኩ እዚህ ላይ አሁን የፕሌይሊስቶች ምልክት አሉ። ፕሌይሊስት መጨመር ትችላላችሁ ማለት ነው። እኔ አሁን ለእናንተ ለማሳየት ስለፈለኩኝ ፕሌይሊስት ባልጨምርም ችግር የለውም። ግን እኔ ለምሳሌ ፕሌይሊስት ጨምሬያለሁ። ከዛም እዚህ ላይ አፕሎድ የሚል አለ። አፕሎድ የሚለውን ከመንካታችን በፊት ሁሉንም ነገር ማየት አለብን፣ ቼክ ማድረግ አለብን። ይሄ ግን ተሳስተን ኖት ኢትስ ሜድ ኪድስ ነው የሚል ተሳስተን የስ ካደረግነው ስለምንጎዳ እዚህ ላይ ማረጋገጥ አለብን። አሁን አፕሎድ እንለዋለን ማለት ነው። በሰማያዊ የተቀመጠውን አንድ ጊዜ አፕሎድ እንለዋለን። እዛ እንደዚህ ሲመጣልን ሲ ቪዲዮ እንለዋለን። አሁን ወደ ቦታው እየወሰደን ነው ማለት ነው። እኔ አሁን ይሄንን ሲ ቪዲዮ የሚለውን የነካሁትን አፕሎድ የሚያደርገውን ለማየት ነው ማለት ነው። እኔ የዚህ በፊት የለቀኳቸውን ቪዲዮዎች ማምጥቶልኛል። ይኸው አፕሎድ እያደረገ ነው። ፕሪፔሪንግ የኔ ፈጣን ዋይፋይ ስለሆነ አሁን ፕሪፔሪንግ 100% ብሏል። ጨርሷል ማለት ነው። ፕሪፔሪንጉ ጨርሷል በትክክል። አሁን አፕሎድ እያደረገ ነው ማለት ነው። ይሄንን መጠበቅ ነው። 1 2 እንደዚህ እያደረገ አፕሎድ ያደርጋል ማለት ነው። አፕሎድ ካደረገልን በኋላ ጥቅሞቹን አሁን አሳያችኋለሁ ማለት ነው። ጥቅሞቹም አሁን ለምሳሌ እዚህ ሾርት የሚለው ላይ ገብቼ ላሳያችሁ። ለምሳሌ አሁን እዚህ ሾርት የምትለዋ ሁለተኛዋ ላይ ሆም ላይ ከተመለስን በኋላ እዚች ሾርት የምትለዋ ላይ እንደምናየው አሁን ለምሳሌ ይሄ ሌላ ሰው ቪዲዮ ነው። እዚህ ላይ አሁን ሰው ሾርት ላይ ገብተው የሚያይበት ጊዜ ላይክ ለማድረግም ወዲዮ ፊት ለፊቱ ላይ ስለሆነ ቆንጆ ቪዲዮ ከሰራን ላይዋ ላይ ላይክ ብሎ ያደርግልናል ማለት ነው። በጣም በቀላሉ ወርታች ሲያወርድ ሸርም ያደርግናል ማለት ነው። እዚሁ ላይ ሰብስክራይብ ዋናው ነገሩ ለዎች አወር እና ለሰብስክራይብ ነው ማለት ነው። ዎች አወር እንዴት ነው የሚመጣልን ካላችሁ ሰዎች ይሄን ቪዲዮ በሚያዩበት ሰዓት ዎች አወራችን ይቆጥርልናል ማለት ነው። ሰብስክራይብ እታች በቅርቡ ስለሚያገኛት ሰብስክራይብ ለማድረግ አይቸገርም ማለት ነው። እዚህ ላይም እንደምናየው ሪፖርት ማድረግ ይችላል። የፈለገውንም ኮሜንትም ለመጻፍ አሁን የሰውዬ ዲዚብል ስላደረገው ነው እንጂ ኮሜንትም ለመጻፍ በጣም ነው የሚመች ለሰው ማለት ነው። አሁን ለምሳሌ እዚህ ጋር እንደምናየው ለኮሜንትም ቀላል ነው ማለት ነው። ለሰብስክራይብም የፈለገውን ሰው በቀላሉ ማድረግ ይችላል ማለት ነው። ይሄ ነው ጥቅሙ ማለት ነው። የሾርት ቪዲዮዎች ይሄ ጥቅም አላቸው። ሰዎችም አብዛኛውን ሰዎች ዩቲዩብ ላይ ከገቡ በኋላ ቲክቶክ ማየት ከፈለጉ ሾርት ላይ ስለሆነ የሚያዩ እንደዚህ አይነት ቪዲዮዎችን በደንብ ብንሰራ ይመከራል ማለት ነው። እስካሁን ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። በስተመጨረሻም ለዚህ አስተማሪ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ለቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።